አስገራሚ ታሪክና አደገኛ ክስተት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመወለዳቸው ቀደም ብሎ መከናወኑ አላህ ሱብሓነሁ ወተዓላ ለጥንት ለካዕባ ቤቱ ምን ያህል የከበደና የተከበረ እንደሆነ ያሳየናል። ሆኖም አብርሃ አሽረም የተባለ የየመን ራስ ገዝ አስተዳደር በሀበሻው ንጉሥ የተወከለ ከንቲባ ሲሆን በየመን በሰንዓ ከተማ ላይ ትልቅ ቤተ ክርስቲያን በመገንባት የአረቦችን ቀልብና የንግድ ሽያጭ ልውውጥ ለመቀየስ ሆን ተብሎ የታቀደበት ዓላማ ከመሆኑም ጋር በግዴታ ሰዎችን መካ ሄደው ሐጅንም እንዳያደርጉ ነበር የታሪኩ አጀማመር። ይህንን ጽንሰ ሐሳብ አብርሃ አሽረም ለንጉሡ በማቅረብ ትልቅና መጠነ ሰፊ የሆነ ቤተ ክርስቲያን እንዲገነባ የተፈቀደለት ቁለይስም ብለው እንዲሰየም ወሰኑ። ይህንን የሰማ አንድ የአረብ ተወላጅ የቁረይሽ ዘር በቁለይስ ቤተ ክርስቲያን በመጸዳዳት ግድግዳውን በሰገራ በመለቅለቅና በመመረግ አበላሽቶ በመጥፋት ወደ መካ ሸሽቶ ያመለጠው አብርሃም ይህንን ተግባር በሰማና ባየ ጊዜ የቁጭት ቁጣውን አስተጋባ። የዚህም አጸፋውን መካ ሄዶ ካዕባን እንደሚያፈርስ ብዙ ሰራዊትና 13 የሚሆን የዝሆን ጦር በማዘጋጀት ከመካከላቸውም አንዱ ዝሆን መሐሙድ የሚባል ግዙፍና ትልቁን መሪ በማድረግ ወደ መካ ጉዞ ተጀመረ። ከፊት ለፊታቸው ማንኛውም የአረብ ተዋጊ ካጋጠማቸው ተጋድለው ደምስሰውትና ያልፉ እንደነበር ታሪኩ ያወሳል። መካ ለመግባት ትንሽ ሲቀራቸው በአብርሃና በአብዱል ሙጠሊብ የነቢዩ ስ ላ ስለም አያት የተካሄደ ድርድር ነበር። እሱም ካዕባን ለማፍረስ መምጣቱን ሲያወሳ፣ አብዱል ሙጠሊብ ግን የታገተባቸውን የግመሎች ባለቤት እንጂ የካዕባው ባለቤት እንዳለው ገልጸው ያሻውን እንዲተገብር ተናግረው የድርድር ማሳረጊያውን ነበር። ሆኖም አብዱል ሙጠሊብ በመካ ዙሪያ ያሉ ሹማምንቶችን ቤተሰቦቻቸውን ከነ ልጆቻቸው ይዘው ከተራራው ጫፍ ሆነው ነገሩን በቅርብ ርቀት እንዲከታተሉ ትዕዛዝ ያስተላለፉት፣ የአላህን ቁጣ በመፍራት ሸሽተውም ተበተኑ። አብርሃ ግን በዳይና ግፈኛ በመሆኑ እሱን ጭፍራዎቹን በዋዲ አልሙዓሲል ሲደርስ ያኔ ነበር የወፍ መንጋ ምስርና ሽምብራ በምታከል የተጠበሰች ድንጋይ በእያንዳንዱ ወታደር ጭንቅላት ሲወረወር በሰውነታቸው ውስጥ ሰርጎ በመግባት እንደተበላ እሸት አፈራርሶ የሚገላቸው ይህ ዕጣ ፈንታ ለመሪያቸውም ለአብርሃም ደርሶታል። እሱም ሰራዊቱም ያለቁት። ይህ ክስተት የአላህ ስብሓነሁ ወተዓላ ተአምር የታየበት ከመሆኑም ባሻገር በካዕባ ዙሪያ ለሚኖሩ ታላቅ ጥበቃና እንክብካቤ እንዲሁም ለቁረይሾች ጎሳዎች ትልቅ ውለታ ነበር። አላህም እንዲህ አለ፣ አለም ተረ ከይፈ ፈዓለ ረቡከ ቢአስሓብ ልፊል አለም የጅዓል ከይደሁም ፊ ተድሊል وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.